ሰላም ጓደኞቼ እንዴት ናችሁ? ናታን አፕ ነኝ። ዛሬ ይዤላችሁ የመጣሁት የፎቶአችንን ሳይዝ እንዴት አድርገን እንደምንቀንስ እንደምንጨምር ነው ማለት ነው። እንግዲህ ይሄ ፎቶ ኤንድ ፒክቸር ሪሳይዘር ሳይዙን ሪሳይዝ የሚያደርግ ነው። እንግዲህ ዛሬ ይሄን አፕሊኬሽን ዳውንሎድ ማድረግ ትችላላችሁ ከጉግል ፕሌይ ስቶር። እንግዲህ በእንደዚህ አይነት ሁኔታ አፕሊኬሽኑን እንከፍተዋለን። ከዛም ሰሌክት ፎቶ እናደርገዋለን ማለት ነው። ከዛም በመቀጠል እቺ ሶስት ሰረዟን ነክተን እንደምታዩት ከሆነ አሁን ለምሳሌ እኔ የፈለኩት ፎቶ ልበል ይሄንን ከፎቶ ከፈለኩ የአንበሳ ምልክት ያለውን እነካዋለሁ። ከዛም በመቀጠል ምንድነው የማደርገው ከላይ የምታዩትን እቺን የቀስቶቹ ወደ ውስጥ የገቡትን እነካታለሁ። ከዛ እዚህ ጋር ከስተም የሚል አለ። ሴሌክት ዳይሜንሽኑን ሴሌክት አድርግ ይለኛል። ከዛ እዚህ ጋር ከስተም አስገባለሁ። ከዛ ምንድነው ማድረገው በጣም ሶሪ ከታች ዊድዝ እና ሄት የሚለውን ከታች ያለውን ይሄኛውን ከስተም ነው መነካው። ከዛ አሁን ይሄ 480 በ800 ነው። እኔ የፈለኩት 1280 በ720 ከፈለኩ ይሄን አረግና ኦኬ ላለሁ። ከዛ ፎቶ እንደምታዩት ወዲያው ወደ 1280 በ720 ይቀየርልኛል ማለት ነው። እንግዲህ ለፌስቡክ ፔጃችሁ ከፈለጋችሁ አይታችኋል። አሁን በ1280 በ720 ሆኖልኛል ማለት ነው። እንግዲህ በእንደዚህ አይነት መልኩ እንግዲህ ፎቶዎችን ሪሳይዝ ማድረግ እንችላለን። ለፌስቡክ ከፈለግን አሁን ይሄም ለምንድን ነው ያደረኩት? ለዩቲዩብ ተምፕሌን ነው ይሄንን ያደረኩት። ይሄን ለዩቲዩብ ተምፕሌን ነው 1280 በ720። ለፌስቡክ ከቨር ከፈለጋችሁ ለሌሎች ከቨር ከፈለጋችሁ ዳይሜንሽኑን ታመጡና በእንደዚህ አይነት የፈለጋችሁትን ፎቶ ትወስዳላችሁ። አሁን ለምሳሌ የፌስቡክ ከቨር ፔጃችሁ የፎቶ የፌስቡክ ፎቶ ከቨር ፔጃችሁ እንግዲህ ሶሪ ፎቶዎች እያጣሁ ነው አሉ ፎቶዎች ግን እሺ ይሄንን እናድርገው። ይሄንን አድርገን እንግዲህ የፎቶ ከቨር ፔጃችሁ ከስተሙን ታስገባላችሁ። የሚሆነው በ1080 ሆኖ ወይም ደግሞ አሁን 1080 ላይሆን ይችላል የፌስቡክ ግን የፌስቡክ ከቨር ፔጁን ታዩትና 1280 በ720 ከሆነ ኦኬ ትሉታላችሁ። በዚህ ጊዜ እንግዲህ አሁን እንደምታዩት ከሆነ ይቀይርልናል ማለት ነው። ያንን ፎቶ በ1080 በ720 አድርግቶ ያስቀምጥልናል። እንግዲህ ጓደኞቼ በእንደዚህ አይነት መልኩ እንግዲህ መጠቀም እንችላለን ማለት ነው። የቀረ ነገር አለ የምትሉ ነገር ካለ ኮሜንት መጻፍ ትችላላችሁ። ናታን አፕ ነኝ። ይሄ የዩቲዩብ ቻናሌ ነው። ዩቲዩብ ቻናል ላይ ገብታችሁ ሰብስክራይብ የምትለዋን መንካት ትችላላችሁ። ከዛም ከነካችሁ በኋላ ሰብስክራይብ ማድረጋችሁ እንዳትረሱ። ከዛ ከሰብስክራይብ ጎን የደውል ምልክት አለች፣ እሷን ትነካላችሁ ማለት ነው። ከዛ በምትነኩበት ሰዓት እኔ አፕዴት የሆኑ የቴክኖሎጂ ኒውሶች ቱቶሪያሎች ሲኖሩ ቀጥታ ወደ እናንተ ይመጣላችኋል ማለት ነው። ኦኬ ዳታ ስላስቸገረኝ ነው። እሺ ከፍቶልኛል። ይሄ የዩቲዩብ ቻናሌ ነው። ግቡና
ሰብስክራይብ ማድረግ እንዳትረሱ። እንግዲህ ይሄ የዩቲዩብ ቻናሌ ነው። ይሄው ናታን አፕ እነዚህን የለቀኳቸው ቪዲዮዎች አሉ። እነሱን ገብታችሁ ብዙ የሰሯቸው ቪዲዮዎች አሉ። እነሱን ማየት ትችላላችሁ። እንግዲህ አሪፍ የቴክኖሎጂ እንዴት ነው ሞባይላችንን የምንችለው አረጉዶ አሁን የዋይፋይ ፓስወርድ እንዴት በቀላሉ ማየት እንደሚቻል አሁን ለምሳሌ ይሄ አንድ ገራሚ አሪፍ ቪዲዮ ነው። ተመልከቱት። ቴንክ ዩ። ሁላችሁም ወዳችኋለሁ።